የተከበራችሁ አድማጮቻችን፣ አሁን ደግሞ በዚህ ዓመት በ10ኛውና በ11ኛው የለዛ የሽልማት ስነ ስርዓት ላይ የዳኞችም ድምፅ ታክሎበት ከተመልካችም ድምፅ ተሰብስቦበት አሸናፊዎቹ በሚታወቁበት ዘርፍ የዓመቱ ምርጥ ተዋናይ በሚለው ዘርፍ በእንሳሮ ፊልም ተሸላሚ የሆነውን አማኑኤል ሀብታሙን ደግሞ እናወራዋለን። በነገራችን ላይ የዚህም ፊልም ሁለት አሸናፊዎች የመጋበዛችን ምክንያት በዚህ ዓመት ሶስት ሽልማቶችን በመውሰድ መሪነቱን የያዘው በለዛ ሽልማት ስነ ስርዓት ላይ እንሳሮ የተሰኘው ፊልም ነውና ነው። እንሳሮ ምርጥ ተዋናይትና ምርጥ ተዋናይ እንዲሁም ምርጥ ፊልም በሚሉት ሶስት ምድቦች የ10ኛውና 11ኛውን የለዛ የሽልማት ስነ ስርዓት ላይ ተሸላሚ የሆነ ስራ ስለሆነ ነው። እንዴት አመሻ አማኑኤል ሀብታሙ? እግዚአብሔር ይመስገን። እንዴት ነብሪ? እግዚአብሔር ይመስገን። ለምን ቀረህ? ምናልባት ባላሸንፍ ስሜቱ ይከብደኛል ብለህ አስበህ ነው ወይስ? አይ እንደዛ እንኳን አይደለም። አጋጣሚ ሆኖ የቴዎድሮስ ራዕይ ቲያትር ነበርና ማታ 2:30 ላይ ነው ቲያትሩ የሚያልቀው። እዛ ታጥቤ ስወጣ ምናምን ረፈደና በቃ አልደርስም በሚል ስሜት ነው። ግን አጋጣሚ መስኪ ደግሞ ደረሰች። ቤት ደርሼ ተጣጥቤ እወጣለሁ ስል የሄደ መሰለኝ ሰዓቱ፣ እና በዛ ምክንያት ነው። በጣም ጥሩ። ለማንኛውም መስኪም በዳግማዊ አመለወርቅ ፈይሳ ሽልማቱን መድረክ ላይ ሰጥቶ በነጋታው ሐሙስ የኮከቡ ሰው ደግሞ ቲያትር ላይም ትሰራለህ እና እዛ ላይ በህዝብ ፊት ይቅርታ ጠይቀ ሽልማቱን መቀበልህንም ቪዲዮን አይቻል የተላከልኝ። በትክክል ህዝቡንም ይቅርታ ጠይቅ ያለው የመረጠኝንም እያንዳንዱን ህዝብ እጅግ አድርጌ አመስግኛለሁ። አንተንም ይቅርታ ጠይቄያለሁ። ለአንተም ለእንደዚህ ልፋታችንን ድክመታችንን ሰው ፊት ለክብር ስለምታበቃ ያንን ትልቅ ፕሮግራም ደክመ ለፍተ ስለምታዘጋጅ እጅግ በጣም ከፍ ያለ ምስጋኔን ያኔ ማቅርቤያለሁ፣ አሁንም አቀርባለሁ። ብሬ እንደው በምን አይነት ስሜት ውስጥ ሆነህ በምን አይነት ሁኔታ ውስጥ ሆነህ የአሸናፊነትህን ብስራት ሰማህ? እቤት ማን ነው አንድ ሰው ጻፈልኝ። ዲያቆን ዳንኤል ነው ከአሜሪካን ሀገር። እንኳን ደስ ያለህ የለዛ ዓመቱ ተሸላሚ ናለኝ። አረ ምናምን አልኩኝ። አመሰግናለሁ አልኩት። ከዛ ማን ነው ጠዋት ደወሉልኝ። ማን ዳግማዬ ነው እንጂ አንተ ክብር የማይወድልህ ምናምን ብሎ ተቆጣኝ። መድረስ ነበረብህ አለኝ። አይ እንደዚህ እንደዚህ ሆነ ነው አልኩት። ያው ደስ አለኝ። ቤተሰቦች የደወሉልኝ በጣም ብዙ ሰው ደስ አለው የመረጡኝ የኛ እጅ ነው አሉኝ ምናምን እና ደስ ይላል። ያው ህዝብ ሲመርጥ ሲያከብርህ በቃ እሱ ነው ትርፍ። ምን አለ እዚህ ሙያ ውስጥ እንደምታውቀው እና በጣም ደስ ብሎኛል። እንደው ሽልማት ምን ይጨምርልሃል? ሽልማት ባይዘዌ በጣም ጠንቃቃ ያደርጋል። ከዛ ወዲህ ሁል ጊዜ ለሻምፒዮንነት እንድትሰራ ያደርግሃል። የህዝብ ድምፅ ሲመጣ ወደ አንተ ለካ የሚከታተልህ ድምፁን የሚሰጥህ ዋጋ የሚከፍልህ ሰው አለ እና እንደ ሹመትም እኮ ነው። ስለዚህ ለዛ ሰው ደግሞ ነገ ምን እሰጠዋለሁ፣ ምን አቀርብለታለሁ የሚለው ነገር ጭንቅላት ውስጥ ይፈጠራል። ያ ደግሞ በሚቀጥለው ትልልቅ ስራዎችን የተሻሉ ነገሮችን እንድትሰራ ያደርግሃል። ትልቁም ክፍያ በተለይ እኛ ሀገር እኮ ይሄ ነው እንጂ ከህዝብ የሚሰጥ ሽልማት ነው እንጂ ሌላ ምን አለ? እውነት ነው። ይሄ ስንተኛ ሽልማት ነው? ከዚህ በፊት ተሸልመህ ታውቃለህ አማኑኤል? አዎ ምናልባት አራት። እስኪ ንገረኝ። አንድ የጉማ ግን አንዱንም ቀን ተገኝቼ አላውቅም። እንደ እድለ ቢስ ነኝ እኔ እንዳልከው ፈሪ ሳልሆን አልቀርም። የምንድን ነው አንድ የኪሩቤል እና ለምንድን ነው ሚውዚክ አዋርድ ደግሞ እና ይሄኛው ነው። እግር ኳስ ግን ብዙ ጊዜ ዋንጫ ተሸላሚ ነበርኩኝ። አዎ አንተ ህልምህ የፊልም ሰሪ ወይም ተዋናይ መሆን ባይሆን ኖሮ ህልምህ
አሁን ያለህበት ሳይሆን እግር ኳስ ተጫዋች መሆን ነበር ይባላል። እውነት ነው። ለክለብ ተጫውተህ ታውቃለህ? ክለብ ደብረ ዘይት ከነማ ነው። ያው በልጅነት የ14 ዓመት ሌን የገባሁት ያን የገባው እንግዲህ ይሄ ቲያትር ምንድን ነው ጣምራ በቀል የሚል ቲያትር ደብረ ዘይት መጥቶ ካየው በኋላ ነው እርግጥ ፋርጌ ትቼው ነፍሴ ለካ ወደዛ ነው በሚል ወደዛኛው ገባው። ተውኩት ተውኩት። ለጤና ግን አሁን እጫወታለሁ። ከክለብ ልጆች ጋር ነው የምንጫወተው። ኦ በረኛ ትፈልጋላችሁ? በረኛ አቅም አለህ? እኔ ክለብ እጫወት እንደነበር ታውቃለህ? በእውነት በል እሞት። በረኛ ነበርኩ፣ የቡድኔ ካፕቴን ነበርኩ። የኮች ይዘት ሚያለ እዛ ፊልም ላይ እንዳየ እሱ ከየት የመጣ ይመስላል? በልጅነቴ እኔም እንዳንተ ገጸ ባህሪ ነው። ያው ምንም መሆን ስለሚቻል ከተለፋበት ነው እንጂ የሚያስቀና ገጸ ባህሪ ነው። ባይዘው እኔ ብጫወተው እላለሁ። ብዙ ኮቾችን አክት ከማድረግም ነው አንድም ማረጋገጫ የሆነኝ አረግ ነበር። አንድ የነነህ የሚባል አሰልጣኝ ምናምን ፋሲልን ቁጭ ሲያልቅ ለተጫዋቾቹ ኢሚቴት አረግ ነበር። ከኳስ የትኛው ክለብ ዛሬ የአውሮፓ ሻምፒዮን አለ አሉኝ። እኔ ተጫዋች ስላለፍኩ መሰለኝ ያው ትልልቆቹን ጨዋታዎች እከታተላለሁ፣ ግን ብዙ ማንቼስተር ሲቲ፣ ሊቨርፑል እምል ሰው አይደለሁም። የማ ክለብ ደጋፊ ነህ? እኔ ሊቨርፑል ነኝ። ከሀገር ውስጥ? ሀገር ውስጥ የቡና ቡና። አማኑኤል መጀመሪያ የሰራኸው ፊልም ምንድን ነው? ፈላሻው። ፈላሻው ስንት ፊልሞችን ሰራህ? 12 አይሆኑ 12 13 የሚገርም ነው። አማኑኤል አንድ አሳይመንት ልስጥ፣ የቤት ስራ። እሺ ለምሳሌ አሁን መስኪም ቅድም ሳወራት እንደዚሁ ተመሳሳይ ጉዳይ ነው የነገረችኝ። በቁጥር አለማወቅ አይደለም፣ የራሳችሁ ድረገጽ፣ የራሳችሁ ኢንፎርሜሽን ማንም ሰው እንደፈለገ ማግኘት የሚችልበት ይሄ ደግሞ በቃ ስለ እናንተ ተገቢው መረጃ የሚገኝበት እኮ ድረገጽ ሊኖራችሁ ይገባል። የሶሻል ሚዲያችሁንም ቢሆን ማኔጅ የሚያደርግ ሰው ሊኖራችሁ ይገባል አይደል? ፕሮፌሽናሊዝም እኮ ከዚህ ነው የሚመጣው። የሀገር ውስጥ አይደለም የውጭ ፊልም ሰሪዎችንም ሊያገናኛችሁ የሚችል ኤጀንት እኮ ሊኖራችሁ ይገባል አይደል? ልክ ነው። ሰነፎች ነን አይደለም እዚህ ነገር ላይ አብዛኞቻችን። በጣም እኔ አሁን ስለ አማኑኤል ኢንተርቪው ላረግህ ቁጭ ስል መረጃ ከየት አባት ያገኛለሁ? እንደ ጋዜጠኛም እንደ አማኑኤል እንግዲህ አድናቂም ብሆን ምንም እኮ መረጃ የለኝም፣ ፎቶህን ከማየት ውጭ ማለት ነው። ይሄ ነገር ለብዙዎች አሳይመንት ይሆናል ብዬ አስባለሁ። ወደ ቲያትሩ እንምጣ። ከአስራ ምናምን ቲያትር በኋላ ፊልም በኋላ ቲያትር ላይ መግባት ምን ነሸጠህ? እንዲህ ዘወትር ምኞቴ ነበር። መሰረቴም እኮ ቲያትር ለመስራት ነው የመጣሁት። እና እንትን የሌለ ቀን ይጠብቅ የለ የራሱ ቀን አለው አይደል? እንግዲህ ተዘጋጅተህ ይሄ ድረስ ስባል ነው እንደ ቀልድ በቃ ብዙ ጊዜ ለመስኪ ነግራት ነበር። እና ፕሮዲውስ ልታደርግ የኮከቡን ሰው እንዴት እንደደወለችልኝ አላውቅም። እንደዚህ እንደዚህ አስቤያለሁ፣ ምን ይሰማሃል? አሁን ልንገናኝ ነው ከዳጊ ጋር ስትልኝ፣ ደቂቃ አልፈጀውም ከለቅሶ ላይ ኖሮ ውጭ የሄድኩት ዳጊን ያገኘሁት አወራን። የራሱን ስክሪፕት እባክህ ብዬው ነው የዛን ቀን የሰጠኝ። ከዛ እንቅልፍ የለኝም ነበር በዛ ላይ። እንዴት ከባድ ቲያትር እንደሆነ ምናልባት አላየኸውም አንተ። ስድስት ገጸ ባህሪ ነው የምጫወተው። ሸበትኩ፣ ከሳው በጣም በጣም ደስ የሚል መስዋዕትነት ነበር። የዛን ያህል ደግሞ ሰክሰስፉል ሆኗል እና በጣም ደስ የሚል መንገድ ነው። ያው ከዛ ደግሞ በሚቀጥለው የቴዎድሮስ ስራዬን የሚያክል የሀገር ታሪክ ገብርዬን የምንጫወት ደግሞ እድሉን አገኘው። እንግዲህ እኔ ከእድሌ ውጭ ምንም የለኝ፣ እግዚአብሔር ይመስገን። በጣም ደስ ይላል የእውነት ማለት ነው። ቲያትር መሰረት ይፈልጋል። ብዙ ጊዜ አሁን የሆሊውድ አሁን አንተ ከፊልም
ወደ ቲያትር ሄድክ? ብዙ ጊዜ ደግሞ አሁን በዓለም አቀፍ ደረጃ አሁን በሆሊውድን ብንሄድ መጀመሪያ ቲያትር፣ ከዛ ፊልም፣ ከዛ ደግሞ የቴሌቪዥን ፊልም፣ ከዛ ተመልሶ መድረክ ላይ። በዚህ ፕሮሰስ ውስጥ ነው የሚያልፉት። ይሄ ደግሞ ብዙ ጊዜ የሚከበሩና ሰክሰስፉል የሆኑ ይሄ ስኬታማ የሚባሉ የፊልም አክተሮች ወይም አክትረሶች የሚያልፉበት ሂደት ነው። አንተ ጋር ስንመጣ ግን የተገላቢጦች ነው። እርግጥ ህልምህ ቲያትር ነበር። ጣምራ በቀልን አየህና በቃ እኔ ተዋናይ ነው መሆኑ የምፈልገው አልክ፣ ግን ደግሞ ፊልም ጀመርክ። ለምንድን ነው ቀጥታ ወደ ቲያትሩ ያልገባኸው? አይከብድም ወይ አልከበደህም ወይ አሁን እስከ ፊልም? ምክንያቱም የፊልም ሚዲየም እና የቲያትር ሚዲየሞቹ ይለያያሉ ብዬ ስለማስብ ነው። ትንሽ አስቸጋሪ ነበረ። ፍሬም ውስጥ ነው እኔ መተወን የለመድኩትና ትንሽ አሁን ይሄ ጀስቸር አብሮ ለሚጫወተው ሰው ፊት መስጠት እና ለኦዲየንስ ነው የምትጫወተው። የኛውን ዞረህ ነው ባለጋራ ከጎንህ እንዳለ እያሰብክ ነው እንጂ አብዛኛውን ፊትን ሰጥ ነው። እኔ ዞሬ ልክ እንደ ፊልም ይሄ ክሎዝ አፕ ምናምን የሚባሉ ቴክኒኮች አሉ አይደለ? እነሱን በጣም ፑር ነበርኩ እና ያው አዘጋጁ ደግሞ በጣም ትልቅ ስለነበረ እንግዲህ በጥሩ ሁኔታ ባስቸግረውም አበጃጅቶ ነው ወደዛ ሪትም ውስጥ የከተተኝ። እና ደግሞ እንትን ህጉን መስበሩ ደግሞ ደስ ይላል። ከቲያትር ወደ ፊልም የነበረውን ከፊልም ወደ ቲያትር መጥቶ ደግሞ ከዛ ደግሞ አሁን ቴሌቪዥን ይቀጥላል ማለት ነው። ረዘም ያለ ቴሌቪዥን ደግሞ ያወረኛ ያለ አለ፣ በቃ ቀጠለ። ስለዚህ አንድ አክተር ሊያሟላቸው ከሚገቡት ይሄ ኮምፕሊት ሜታሞርፎሲስ የምንለው አይደለም፣ ኤግ ላርቫ ፑፓ አዳልት የሚለው በዚህ ትሬንድ ውስጥ ሄደሃል ማለት ነው። ደስ ይላል። ለምን በፊልም ጀመርክ? ለምን በቲያትር አልጀመርክም? አጋጣሚው እኮ ነው ማለት እቺ የመጀመሪያዋን እድል እንደ ማግኘት እኮ ከባድ ነገር የለም። ብዙ አቅም ያላቸው ሰዎች ይህን እድል ለማግኘት መግቢያ ቀዳዳ ነው ያጡት። ብዙ አቅም ያላቸው ሰፈር ላይ የሚጫወቱ ሌላ ቦታ ሌላ ፕሮፌሽን ውስጥ የገቡ መግቢያውን አጥተው እንግዲህ አሁን ዛሬ ማአት የሚለምኑን ሰዎች አሉ፣ አሰሩን የሚሉ። እኔ ብዙ ቦታ ሞከርኩኝ እና እድሉን ላገኝ አልቻልኩም። ከዛ ድንገት ነው በጣም የሚገርም ስቶሪ ልንገረ። እንትን ለኮኔክሽን ብዬ ቶም ገባው ካሜራ። እንግዲህ እኔ ምንም የካሜራ እንትን የለኝም፣ ፎቶ ግን በጣም ጥሩ ፎቶ አንሺ ነ ይሉኛል። እዛ አሰሩኝ እላችኋለሁ፣ ፊልም ቲያትር አሰሩኝ። አስተማሪዎቹን ብዙ ሰው ጨቀጭቃሉ እና አንዴ ቶማስ ጋር የጥበቃ ስራ ልሰራ የሆነች ዶክመንተሪ ዘበኛ ሆኜ ልሰራ፣ ቆዳ ጫማ የለኝም። ፈጣን ነበር የፈለጉት እና ካኪው ተገኝቶልኝ ቆዳ ጫማ ጓደኛዬ ከአዲሱ ገበያ ይዞልኝ ሊመጣ ሄዶ እስኪደርስ ድረስ ሌላ ሰው አሰሩብኝ። ልክ በዛው ፍጥነት የዘሪቱ ፊልም ይሰራ ነበር። ቀሚስ የለበስኩለት እሱ ሊሰራ ካፌ ልቀመጥ አሌክስ የሚባለው ፕሮሞተር ጋር መጥቶ አይቶኝ ትመጣለህ ብሎኝ እሱ ጋር ሲሄድ እነሱ ፈጥነው ጀምረውት እኔም ታክሲ አረፈድኩና ሌላ ሰው ሰራው ካፌ ለመቀመጥ ከዘበኛ መናጆ። አይገርም? መናጆ እኮ ነው ካፌ እኮ በቃ ይሄ ዝም ብሎ ኮረስ ይቅርታ። እና ከዛ በስንተኛው ጊዜ ነው አላቲኖስ በ15ኛው ቀን አካባቢ አላቅም፣ አጥብቄ ብቻ ኦዲሽን ምሮጥበት ሰዓት ነበረ። እና አላቲኖስ የአርቲስት ሰይፋሪያ ነፍሳቸውን ይማር የእሳቸው ፕሮግራም ላይ ቁጭ ብዬ ሰለሞን የሚባል ካስት ኤጀንት ከኋላ ይነካኝ፣ አንዴ ላናግር እፈልጋለሁ አለኝ። እና ይቅርታ እንዴ ይችን ፕሮግራም አይቼ እናወራለን አልኩት። ካስት ኤጀንት እንደሆነ ምን አላውቅም፣ እኔ ዝም ብዬ ነው የሄድኩት። ከዛ ስቆይበት ተመልሶ መጣ እና እንዲ ያናግረኝ ፈልጌ ነው አለኝ። ምን ሆኖ ነው ሰውዬ ብዬ ወጣው። ታውቀኛለህ አለኝ። አይ አላውቅም። ፊልም መስራት ትፈልጋለህ አለኝ። እንዴ ምን ሆነሃል? ስንት እየዳከርኩ ያለሁት ለሱ ነው አልኩት። እሺ እኔ ሰለሞን እባላለሁ፣ ካስት ኤጀንት ነኝ፣ ስልክህን ስጠኝ። ፈላሻው የሚባል አንድ ፊልም አለ እስራኤል ምናምን የሚሰራ ነገ አራት ሰዓት ላይ ቲሩም እንገናኛለን።
ከዛ ጓደኞቼ ጋር በደስታ ያውቃሉ ፍላጎቴን። ድራፍት ስንጠጣ በደስታ 6 ሰዓት ድረስ ቆየን፣ እውነቱን ስለምነግር ማለት ነው። እውነት ነው። ከዛ ደስ ብሎኝ ሞቅ ብሎኝ ሄድኩልህ። ጠዋት ሄዳለሁ፣ አይኔ ይቀልቷል። ይሄ እንዴት ፈላሽ ይሆናል? አይኑ ይቀላል ልጅ። እስቲ እንሞክረዋል። እና ኦዲሽን አንድ የሀዘን ሲን ነበረች፣ አሰራኝ። አጫዋቱ በጣም ጥሩ ነው፣ ግን አይመስልም፣ ይሄ አይኑ የደፈረሰ ነው። ኧረ የዕለት ኮንዲሽን ነው አልኩት። አይ አይሆንም አለና ሸኘኝ። ሌሎች ሰዎች ፈለጉ ፈለጉ ፈለጉና ሲያጡ ሐሙስ ዕለት ደወለልኝ። አሌክስ ይባላል፣ በጣም የሚገርም አዘጋጅ ነው። የነ ኪሩቤል ወንድም ማለት ነው። ኪሩቤል ኪቦርዲስቱ አወቀው፣ ኪሩቤል አማኑኤል ምናምን ማለት ነው። እዛ ፋሚሊ ዜና ሐሙስ ጠራኝ። ሄለን በድሉ ነበረች፣ አገናኘኝ። አሪፍ ነው ምናምን አለች። የዛኔ በቃ ስርዓቴን ይዤ ነው የሄድኩት። ከዛ የሆነች ትንሽዬ ሲኑ ድራፍት አይነህን አላቀለውም። አረ ምንም የለም የዛኔ። ከዛ ተገናኘን። ትንሽዬ ነገር ሞከረኝ ከእሷ ጋር። አርብ ዕለት ስክሪፕት ሰጠኝ። ቅዳሜ ቀረጻ አልሄድኩም። እሺ በቃ እጅ በእጅ እየሰጠኝ ነው የሰራሁት። ቅዳሜ ማንደላ አለ፣ ባባ አለ፣ በጣም እነሱ ልምድ አላቸው እና ከእነሱ ጋር ፊት ለፊት ተገናኘን። በቃ ትንሽ አስቸግረው ነበረ፣ ይሄ ቴክኒኮችን የከቶችን አላቅም ምናምን ምናምን። እነሱን ትንሽ 1-5 ቀን አስቸገርኩት። ከዛ በቃ ኧረ ችግር የለም እያልኩ መስራት ጀመርኩ። በዛ ሂደት ውስጥ አለፍኩና ልክ ወጣ ሲባል የስክሪፕት ማለት ሰምና ወርቅ ከነ ነፍሱን ይማረው ትልቁ የኢትዮጵያ አርቲስት አጤ ቴዎድሮስን የሚጫወት ፍቃዱ ተክለ ማርያም እና ከእነሱ ጋር ሰራው ማለት ነው። ከዛ እፉዬ ገላ ምናምን ሚል መጣ። ከዛ ምን ቢሆን ጥሩ ነው ራሴ ፕሮዲስ አድርጌ ዘሪቱንም እሷ ጋር እንድቀመጥ የነበረውንም ልጆች አሰራሁት። አይገርምህም? የእግዚአብሔር ስራ በጣም ከዛ ዘሪቱን የትኛውን ፊልም ፕሮዲውስ አረግ? ታዛን ማለት ነው። ታዛ። አዎ አዎ። እና በጣም ነው የሚገርም መንገዱ። ማለት ከልብ ከፈለግከው በጣም ቀላል ነው። ወዲያው እጅ በእጅ አሳየኝ። በጣም እኮ ትንሽዬ ጊዜ ውስጥ ለውጥ ነው። እና እንደዚህ እንደዚህ እያልን እንግዲህ ይኸው የአንተ ፕሮግራም ተሸላሚዎች ሆንን እልሃለሁ። የህዝብ ፕሮግራም ነው፣ ህዝብ ነው የሚመርጠው። እኔ ምክንያት ነኝ። እኔ እንደው ሀሳቡን እንደው ሙያተኛው ቢበረታታ ብዬ ጀመርኩት እንጂ የብዙ ሰዎች እጅ አለበት። ብዙ ሰዎች ተሳትፎ አድርገውበታል። ህዝቡ፣ ዳኞች፣ ይህን ሁሉ አለ። እንደው በህይወት ዘመንህ አብሬው ብሰራ አብሬው ወይም ዳይሬክት ቢያደርገኝ ወይም ደግሞ አብሬው ብተውን ወይም ደግሞ ሳላገኘው አመለጠኝ የምትለው ወይም የምትላት ተዋናይት ልትሆን ትችላለች፣ ዳይሬክተር ተዋናይ ሊሆን ይችላል አለ ወይ? ሙሉዓለም ታደሰ ነበረች እንግዲህ እናቴ ሆና እየሰራ ነው። ሌላ እንደዚህ እንደዚህ ምለው የለኝም። ያው ቀስ እያለ ወደፊት ከአብርሽ ጋር እንደምንሰራ ተስፋ አረጋለሁ። ለመጀመሪያ ጊዜ ያየኸውን ፊልም ታስታውሰዋለህ? የውጭ ፊልም ወይም የሀገር ውስጥም? የጄምስ ቦንድ ፊልም። የትኛውን ክፍል ኤግዛክትሊ አላስታውሰውም። ይሄ የሆነ አሁን ባወራ ይሄ ልጅ ይሆናል እና ያስቃል። የልጅነት ነው። ከጄምስ ቦንድ አሁን ቲሞቲ ዳልተን አለ፣ ፒርስ ብሮስናን አለ፣ ሾን ኮነሪ አለ፣ ዳንኤል ክሬግ አለ፣ ፒርስ ብሮስናን አለ። እነዚህ ናቸው እንግዲህ የጄምስ ቦንድን ፊልም የሰሩት እስከ ዛሬ በ46 ዓመት ይመስለኛል ታሪክ ውስጥ። የትኛው ጄምስ? ኮነሪና ዳንኤልም አይደሉም፣ ሌላኛው ነው የመጀመሪያ የነበረው ይመስለኛል። ድሮ ነዋ ልጅ እያለው ነው። እና ቲሞቲ ዳልተንን ልታየው አትችልም። አንድ ወይ ሁለት ሽማግሌ መሆን አለብህ አማን። ቲሞቲ ዳልተን ሽማግሌ እኮ ነኝ እኔ፣ ምን ቀረኝ። ፒርስ ብሮስናን ይሆናል እንግዲህ ብታስታውሰው ደስ ይላል። አማን አሁን አማኑኤልን የዛሬ 10 ዓመት የት እናገኘዋለን? ምን ሲሰራ? ገዳም ነው። እውነት ሲቶ የሱኛውን ቶ እኔ እንጃ ብቻ አላውቅም። እግዚአብሔር ነው የሚያውቅም። አልተነብይም ይሄን
በጣም ጥሩ አማን፣ በጣም ነው ደስ ያለኝ። ቅልብጫለች ቃለ መጠይቅ ስላደረግን መልእክትህንም ልቀበልህና እስቲ ይብቃን እዚህ ላይ። በጣም በጣም ነው የማመሰግነው። እያንዳንዱ የመረጡኝን ህዝቦች እጅግ በጣም አድርጌ ነው የማመሰግነው። በጣም እጅግ በጣም ጥልቅ ፍቅር አለኝ ለኢትዮጵያ ህዝብ። የእውነት ስለ እውነት ነው የምልህ። ጨዋ፣ አማኝ፣ ታጋሽ፣ ቻይ፣ ትልቅ ህብረተሰብ ነው እና ኢትዮጵያዊ ሆኜም በመፈጠሬ በጣም ደስተኛ ነኝ። እነሱን ሁሉ በጣም አመሰግናለሁ። ቤተሰቦቼን፣ ልጆቼን፣ እናንተንም፣ አዘጋጆቹንም፣ እንሳሮንም፣ ክሩንም፣ እዛ ከተማ ላይ የነበሩትንም ሰዎች ሁሉንም አመሰግናለሁ። ክብሩን ሁሉ እግዚአብሔር ይውሰድ። አመሰግናለሁ አማን። መልካም ምሽት ይሁንልህ። ዛሬ ማ ቢያሸንፍ ደስ ይላል? ኳስ ስለምትወድ ሊቨርፑል እየጠበቅኩ ነው። ለምን? እውነት በጣም ነው የምወዳቸው። ማሊያው አለህ? የለኝም፣ ግን ለምን እንደሆነ ታውቃለህ? የሌበሩ እኮ ቡድን ስለሆነ ነው። ይሄ ታችኛው ማህበረሰብ ነው እና የእውነት ነው የሚወደው። ገንዘብ ላይ የተጫነ አይደለም ደጋፊው። የእውነት ቡናም ይሄ ነው የሚስበኝ፣ የደጋፊው ይሄ ጥልቅ የሆነ ስሜት ነው የሚስበኝ። እና ከዛም አንጻር ነው እንግዲህ ያው ከህዝብ ጋር ስለሆንኩ ነው ይመስለኛል። አላውቅም። ማሊያው ከሌለ አበበ ግደይን አምጣና ስጠውላለሁ። ይህንም መልእክት አስተላልፋለሁ ለአበበ። እጅግ በጣም አመሰግናለሁ ብሬ። መልካም ምሽት ይሁንልህ አማን። እሺ የእኔ ጌታ፣ እግዚአብሔር ያክብርህ። አሜን። ሰላም። ለመሰናበቻ እንግዲህ ከአማኑኤል ሀብታሙ ጋር ነበር የተወያየ ነው። የዘንድሮን 10ኛውና 11ኛውን የልዛ ሽልማት በምርጥ ተዋናይ ምድብ 60% በህዝብ 40% በዳኞች ተመርጦ በእንሳሮ ፊልም አሸናፊ ሆኗል። አማን እንደው የመጨረሻ የሙዚቃ ግብዣ እናድርግና እንሰነባበት። ለዛ ላይ ስላላገኘሁት በጣም ቅር ያለኝን የጋሽ ማሙድን ለሰው ልጆች ፍቅር፣ ለሰው ልጆች ሰላም ጋብዙልኝ። ደስ ይለኛል። በቃ መልካም ምሽት በድጋሚ። እጅግ አመሰግናለሁ። እሺ።